ሰላም እንዴት ናችሁ የቻናላችን ቤተሰቦች ዛሬም ደግሞ እንደተለመደው በአዲስ ቪዲዮ መጥተናል በዚህ ቪዲዮ የምንመለከተው አንትሮፖሎጂ ስለ ሜሬጅ ያየንበት ያለውን ቶፒክ ሁለተኛውን ክፍል ነው ወይም ደግሞ ይሄን ቪዲዮ ስናይ ስለ ሜሬጅ ያለውን እንጨርሳለን በቀጣይ ቪዲዮ ደግሞ ስለ ፋሚሊ እና ስለ ኪንሺፕ አውርተን አንትሮፖሎጂ ቻፕተር 2 እንጨርሳለን ማለት ነው ባለፈው ስነግራችሁ እንደነበረው ቻናላችን ልክ 10000 ሰብስክራይበር ሲሞላ በአይነቱ ልዩ የሆነ አቀራረብ ወደ እናንተ ይዘን የምንመጣ ይሆናል ስለዚህ ያዘጋጀነውን ነገር ለማየት ቻናላችን 10000 ሰብስክራይበር ቶሎ እንዲሞላ አሁን ሰብስክራይብ አድርጉ ስለዚህ ቀጥታ ወደ ትምህርቱ ይሄዳለሁ ስለዚህ ዛሬ የምናየው ነበረው ስፖዝ ነው ወይም ደግሞ ይሄ በጋብቻ ውስጥ የትዳር ጓደኛ ስፖዝ ማለት የትዳር ጓደኛ ነው ስፖዝ የትዳር ጓደኛ ማለት ነው ስለዚህ የትዳር ጓደኛ ምን ያህል የትዳር ጓደኛ ሊኖረው እንደሚችል አንድ ሰው ሶሳይቲዎች የተለያየ ሆነ የራሳቸው ሩል አላቸው የመጀመሪያው ሞኖጋሚ ነው ስለዚህ ሞኖጋሚ ስንል እንደ ከወርዱ እንደምንረዳው ሞኖ ወይም ደግሞ አንድ ነው ሜሬጅ ኦፍ ዋን ማን ቱ ዋን ወመን አት ኤ ታይም ስለዚህ አንድ ሰው አንድ ወንድ ልጅ አንድ ሴት ልጅ ብቻ ነው ማግባት የሚችለው በተወሰነ ታይም ማለት ነው ስለዚህ ይሄ ልክ ላይክ ላይፍ ሎንግ ኮንትራክት በሮማን ካቶሊክ እና በሂንዱ እምነት እንዲሁም በእኛ ሀገር የተለመደ ነገር ነው አንድ ሰው ማግባት የሚችለው አንድ ሴት ወይም ደግሞ አንድ ሴት አንድ ወንድ ብቻ ነው ይሄ ሞኖጋሚ ይባላል ማለት ነው ሞኖጋሚ ግን ስንል ምንድነው ሜሬጅ ኦፍ ዋን ወመን ቱ ዋን ሜሬጅ ኦፍ ዋን ዋን ቱ ዋን ወመን አት ኤ ታይም ነው ለሆነ ጊዜ ነው ለምሳሌ አንድ ሰው የሆነች ልጅ አግብቶ ከዛ በኋላ ከሷ ጋር ሜቢ ተፋተ ወይ በሌላ ምክንያት ከተለያዩ በኋላ ሌላ ሴት ቢያገባ እንደ እንትን አይቆጠርም እንደ ፖሎጋሚ አይቆጠርም ምክንያቱም ይሄ ሞኖጋሚ ነው ወይም ደግሞ በሌላ ቋንቋ ሴሪያል ሞኖጋሚ ይባላል ስለዚህ እዚህ ጋር ዋናው ትኩረት የሚደረገው በዛ በተወሰነ ጊዜ ውስጥ ስንት ሚስት አለው የሚለው ነው እንጂ በህይወቱ ዘመን ስንት ሚስት አግብቷል የሚለው አይደለም ሞኖጋሚ የሚለው በተወሰነ የታይም ጊዜ ውስጥ አንድ ሴት ብቻ አንድ ወንድ ልጅ ሲያገባ ወይም ደግሞ አንድ ወንድ ብቻ አንድ ሴት ልጅ ሲያገባ ያ ሞኖጋሚ ይባላል ማለት ነው ፖሊጋሚ ደግሞ ከቃል እንደምንረዳው ፖሊ ማለት ብዙ ማለት ነው ስለዚህ ፖሊጋሚ ደግሞ አንድ ወንድ በጣም ብዙ ሴቶች ጋር ሊጋባ ይችላል አንድ ሴት ደግሞ ብዙ ወንዶች ጋር ሊኖራት ይችላል ማለት ነው ስለዚህ ፖሊጋሚ ሁለት አይነት ፖሊጋሚ አለ ፖሊጂኒ እና ፖሊአንድሪ ነው ስለዚህ ፖሊጂኒ ስንል ምንድነው ኤማን አንድ ወንድ ልጅ ከብዙ ከሁለት በላይ ከሆኑ ሴቶች ጋር አት ኤ ታይም ነው በአንድ ጊዜ በተወሰነ ሰዓት ላይ አግብቶ ሲገኝ ስለዚህ ቀደም ካልካችሁ ጋር እንዳይጣረስባችሁ ሴሪያል ሞኖጋሚ ሲሆን በተለያየ ጊዜ ፈቶ ሌላ ሰው ሊያገባ ይችላል ይሄ ፖሊጂኒ ግን ያ ወንድ ልጅ በአንድ ጊዜ በአንድ ወቅት ሁለት እና ከዚያ በላይ ሚስቶች ሊኖሩት ይችላሉ ይሄ ፖሊጂኒ ይባላል ማለት ነው ፖሊጂኒ ላይ ሶሮራል ፖሊጂኒ የሚባለው ምንድነው ሜሬጅ ኦፍ ዋን ዊዝ ቱ ኦር ሞር ሲስተርስ አት ኤ ታይም ስለዚህ ያ ወንድ ልጅ ያገባቸው ሴቶች እህትማማቾች ከሆኑ ይሄ ሶሮራል ፖሊጂኒ ይባላል እና ይሄ ሞር ፕሪፈርድ ይደረጋል in culture practice በሚያረጉ ማህበረሰቦች ምክንያቱም ሴቶቹ እህትና ማማች ሲሆኑ እህትማማች ሲሆኑ less argumentative ይሆናሉ ተብሎ ይታሰባል ክርክር ምናምን ብዙ ማይኖርም ተብሎ ይታሰባል canon siblingዎች ወይም እህትማማች ካልሆኑ ይልቅ ሌላኛው ደግሞ የፖሊጂኒያ አይነት ፖሊአንድሪ ነው ይሄ ደግሞ a woman to or more men at a time ስለዚህ አንድ ሴት ከብዙ ወንዶች ጋር በአንድ የተወሰነ ጊዜ ስትጋባ ይሄ ፖሊአንድሪ ይባላል ስለዚህ ፖሊአንድሪ ላይክ ከቃሉ እንደ ቃሉ የመጣው የግሪክ ወርድ ነው ፖሊ ቅድም እንዳልኳችሁ ማኒ ማለት ነው አነር ወይም ደግሞ አንድሮስ ማለት ደግሞ ማን ነው ስለዚህ ብዙ ወንዶች ጋር መጋባት እንደማለት ነው ማለት ነው ትርጉሙ እዚህ ጋር ፖሊአንድሪ ጋር ተጨማሪ ነገር ሪፈር ለማድረግ ከመጻፍ ውጭ ላይክ አንዷ ሴት ከብዙ ወንዶች ጋር ነው አይደለም ተጋቡ እንደዛ ሲሆን እነዛ ያገቧት ወንዶች ምንድነው ወንድማማች ከሆኑ ይሄ አይነት ፖሊአንድሪ የሚባለው ፍራተርናል ወይም አደልፊክ ፖሊአንድሪ ይባላልና በዚህ ጊዜ ከዚህ ጋብቻ አንዷ ሴት ብዙ ወይም ደግሞ ወንድማማቾችን ነው አግብታ የምትኖረው እና የሚወለዱ ልጆች በሁለት አይነት መንገድ ነው እንትናቸው የሚቆጠረው ዛራቸው ማለት ነው በአንዳንድ ማህበረሰብ ውስጥ የትልልቁ ወንድም ብቻ ልጆች እንደሆኑ ነው ኮንሲደር የሚደረገው ከትንሹም ቢወለዱ
በቃ የትልቁ ወንድም ብቻ እንደሆኑ፣ በሌላ ማህበረሰብ ደግሞ ከሁለቱም ይኳሊ የሁለቱም አባቶቻቸው ሁለቱም ትልልቅ ወንድሞች እንደሆኑ ተደርጎ ይታሰባል። ማንኛውም ተጨማሪ ለመስጠት ያህል ነው። ስለዚህ ፖሊያንድሪ ባጭሩ አንዲት ሴት ከብዙ ወንዶች ጋር በአንድ በተወሰነ ጊዜ ስትጋባ ይሄ ፖሊያንድሪ ይባላል። ፖሊያንድሪም ፖሊጊኒም የፖሊጋሚ አይነቶች ናቸው ማለት ነው። ስለዚህ ፖሊያንድሪ በአሁኑ ወቅት ምንድነው በጣም ሬር ፊኖሜና ነው፣ አንድ ሴት ከብዙ ወንዶች ጋር የምታደርገው ጋብቻ። ነገር ግን አሁንም ፕራክቲስ እየተደረገ ነው። ለምሳሌ የቲቤት ሃይላንዶች ቲቤት በምትባሉ ሀገር ወይም ደግሞ በኔፓል በኢንዲያ ማህል ባለችው ሀገር እና በሳውስ ፓሲፊክ ላይ ማርኮስ ኢስላንድ ላይ ይሄ ነገር አሁንም ፕራክቲስ ይደረጋል ማለት ነው። ስለዚህ ፖሊጋሚ የራሱ የሆነ አድቫንቴጆችም ዲስአድቫንቴጆችም አሉት። አድቫንቴጁ ምንድነው? ኢትስ ኤ ሳይን ኦፍ ፕሪስቴጅ፣ ስለዚህ የክብር መገለጫ ነው፣ የፓወር መገለጫ ነው፣ የሀብት መገለጫ ነው፣ የስታተስ መገለጫ ነው ለፖሊጂኒስ ሀዝባንድ ዋይፍስ ወይም ችልድረን። ስለዚህ ፖሊጂኒስ ወይም ፖሊጋሚ ውስጥ ላሉ ለባልየውም ለሚስትየውም ለልጆቹም እንደ እንትን ነው፣ እንደ ክብር ነው የሚቆጠር ይህን ነገር ፕራክቲስ በሚያደርጉ ማህበረሰቡ ዘንድ ማለት ነው። ሌላው ደግሞ ፕሮዲስ ሞር ችልድረን ሁ አር ኮንሲደርድ ቫሊዩብል ፎር ፊውቸር ኢኮኖሚክ ኤንድ ፖለቲካል አሲስቴንስ፣ ብዙ ልጆች ይኖራሉ ግልጽ ነው። እና ያን የሚመጣውን ሀብት የሚያስተዳድሩ ብዙ ልጆች ይኖራሉ። ስለዚህ አሴትም እንዲጨምር ያደርጋል፣ ሀብታቸውም እንዲጨምር ያደርጋል። ብዙ ልጆች ሲኖሩ ብዙ መስራት ስለሚችሉ ማለት ነው። ኤት ኢንካሬጅ ቱ ወርክ ሀርድ። ስለዚህ ለምሳሌ ፖሊጂኒ ከሆነ ሰውየው ብዙ ሴቶችን የሚያገባ፣ ስለዚህ እንደዛ ሲሆን እነዛን ለማስተዳደር ብዙ መስራት አለበት ማለት ነው። ብዙ ከብቶች፣ ብዙ ፍየሎች ምናምን ሊኖሩት ይገባል። ይህ አድቫንቴጅ ነው የፖሊጋሚ ማለት ነው። ድሮባኩ ደግሞ ሲምፕል ጀለሲ አሞንግ ዘ ኮዋይፍ። ስለዚህ ፖሊጂኒ ከሆነ ሰውየው ብዙ ሴቶችን ነው በአንድ ሰዓት ያገባ እና እርስ በርሳቸው መቀናናት ይኖራል፣ ጀለሲ ይኖራል ማለት ነው። ወይም ደግሞ የሀዝባንዱን አቴንሽን ለመያዝ ትኩረት ለመያዝ ሁሌ የሆነ ፉክክር ይኖራል ማለት ነው። ከዚህ ቀጥለን ደግሞ የምናየው ኢኮኖሚክ ኮንሲደሬሽን ኦፍ ሜሬጅ የሚል ርዕስ ነው። ስለዚህ ሞስት ሶሳይቲ ቪው አስ ባይንዲንግ ኮንትራክት ቢትዊን አት ሊስት ሀዝባንድ ኤንድ ዘ ዋይፍ። ስለዚህ ይሄ ኢኮኖሚክ ኮንሲደሬሽኖችን ወይም ደግሞ ሳም ኢኮኖሚክ የሆኑ ነገሮችን ትራንስፈር ይደረጋል። ለምሳሌ በእኛ ሀገር ጥሎሽ ምናምን እየተባለ ሲጋቡ ባልየው ወይም ለሚስትየቷ ቤተሰቦች የሚሰጠው ነገር አለ አይደል? ልክ ያ ምን ይባላል? ኢኮኖሚክ ኮንሲደሬሽን ኦፍ ሜሬጅ ይባላል። የተለያየ አይነት አለ። ኢኮኖሚክም በመኒ ሊሆን ይችላል፣ በሰርቪስ መልክ እነሱም ወደታችን ናቸዋል። እና ይሄ ኮንትራክት ኢንክሉድስ ዘ ትራንስፈር ኦፍ ሰርቴን ራይት ቢትዊን ዘ ፓርቲስ ኢንቮልቭድ። ስለዚህ የሆኑ መብቶችን በጋብቻ መሀል ያሉ መብቶችን ትራንስፈር ማድረግንም በዛው ያመለክታል። ለምሳሌ ራይት ኦፍ ሴክሹዋል አክሰስ፣ የሴት ባልየው ወይም የሚስትየቷ አንዳቸው የሌላቸው ሴክሹዋል አክሰስ እንዳላቸው የሚታይበት፣ ሌጋል ራይት ቱ ችልድረን። ስለዚህ የልጆች የልጅ ባለቤትነት መብት የሚያገኙበት፣ ራይት ኦፍ ዘ ስፖዝስ ቱ ኢች አዘር ኢኮኖሚክ ጉድስ ኤንድ ሰርቪስ። ስለዚህ የባለትዳሮች የአንደኛው የሌላኛውን ኢኮኖሚ ጉድ ወይም ሰርቪስ ማግኘት የሚችሉበት ይሄ ኮንትራክት ነው ማለት ነው። ስለዚህ ትራንስፈር ኦፍ ራይትስ አኮምፓይንድ ባይ ዘ ትራንስፈር ኦፍ ሳም ታይፕ ኦፍ ኢኮኖሚክ ኮንሲደሬሽን። ይሄ የጠቀስናቸው መብቶች ትራንስፈር መሆናቸውን አኮምፓይ የሚደረጉት እነዚህ ኢኮኖሚክስ ኮንሲደሬሽኖችን ትራንስፈር በማድረግ ነው። ሶስት አይነት ኢኮኖሚክ ኮንሲደሬሽኖች አሉ ወይም ደግሞ ትራንዛክሽኖች አሉ። የመጀመረው ብራይድ ፕራይስ ነው። ስለዚህ ይሄ ብራይድ ፕራይስ የሚባለው ኦልሶ ኖውን አስ ብራይድ ዌልዝ ይባላል፣ ወይም ደግሞ በሌላ ቋንቋ ብራይድ ዌልዝ ይባላል። ይሄ ምንድን ነው? ኮምፐንሴሽን ነው ጊቨን አፖን ሜሬጅ ባይ ዘ ፋሚሊ ኦፍ ዘ ግሩም ቱ ዘ ፋሚሊ ኦፍ ዘ ብራይድ። ስለዚህ ፋሚሊ ኦፍ ዘ ግሩም ማለት የባልየው ከባልየው ቤተሰቦች ወደ ሚስትየቷ ቤተሰቦች የሚሰጥ ኮምፐንሴሽን ነው። ኮምፐንሴሽን ማለት ምትክ ማለት ነው። ስለዚህ ሚስትየቷ ልታገባ ስትሄድ ወይም ቤተሰቧን ትታ ስትሄድ እሷ የምትሰጠው ለቤተሰቡ የምትሰጠው የነበረው አገልግሎት ሰርቪስ አለ እና ያ ነገር እንደዛ ነገር ምትክ እንደማለት ነው። ብሬድ ሰርቪስ ወይም ደግሞ ጥሎሽ እንደዚህ የሚባለው ማለት ነው በእኛ ሀገር ቋንቋ። ስለዚህ ብሬድ ሰርቪስ ሀዝ ቢናስ የሴኪሪቲ ኦር ኢንሹራንስ ኦፍ ዘ ጉድ ትሪትመንት ኦፍ ዘ ዋይፍ። ስለዚህ ይሄ ብሬድ ሰርቪስ ሌላ የሚያመለክተው ሚስትየቷ
ጥሩ የሆነ ትሪትመንት እንደምታገኝ ኢንሹራንስ ይሆናል ጋራንቲ ይሆናል ማለት ነው። የሷና የልጆቿ ፋይናንሻሊ ሴኩር እንደሆኑ ያሳያል ማለት ነው ብሬድ ሰርቪስ። ሌላው ደግሞ ኢትስ ኤ ሜካኒዝም ቱ ስታቢሊዝ ሜሪጅ ባይ ሪዲዩሲንግ ዘ ፖሲቢሊቲ ኦፍ ዲቮርስ። ስለዚህ እንደ ስቴቢላይዚንግ ሜካኒዝም ይቆጠራል። በሁለቱ ፋሚሊ መካከል ኢኮኖሚክ የሆነ ነገር ትራንስፈር ማለት ገንዘብ በመስጠት ሊሆን ይችላል በሌላ መንገድ ትስስራቸውን ይጨምራል። ከዛ ደግሞ ዲቮርስ ወይም ደግሞ ፍቺን እንደ መቀነሻ አንድ እንደ ሜካኒዝም ይታያል። ሌላው ደግሞ ኢትስ ኤ ሲምቦል ኦፍ ዩኒየን ቢትዊን ላርጅ ግሩፕ ኦፍ ኪን። ስለዚህ ሁለት ትልልቅ ቤተሰቦች አንድ የሚሆኑበት ነው ማለት ነው ይሄ ብሬድ ፕሬስ። ስለዚህ የሚስትየቷ ዘመዶች እና የባልየው ዘመዶች የሚገናኙበት ለዛ ሲምቦል ነው፣ መገናኘታቸውን የሚያሳይ ሲምቦል ነው። ስለዚህ ብሬድ ዌልስ ኮንሲስት ኦፍ መኒ ሊሆን ይችላል ወይም ደግሞ ጉድ ሊሆን ይችላል። ስለዚህ በገንዘብ ሊሆን ይችላል። ጉድ ስንል ደግሞ ለምሳሌ ጥጃ፣ ከብት ምናምን እንደዚህ አይነት ትራንስፈር ያለባቸውም ባህሎች አሉ ማለት ነው። ስለዚህ እንደ ኢንሹራንስ ወይም ደግሞ እንደ treatment of the wife ወይም ደግሞ ሚስትየቷ በደም ትሪት እንደምትደረግ እንደ ሲምቦል ያገለግላል። ሁለተኛው ደግሞ bread service ነው። ስለዚህ bread price ቀድም እንዳልኩት በገንዘብ ወይም ደግሞ ክፍያው ወይም ደግሞ ትራንስፈር የሚሆን ኢኮኖሚክ ነገሩ በገንዘብ ሊሆን ይችላል። ይሄኛው ደግሞ bread service ሲሆን grooms work for his wife's family። ስለዚህ ባልየው ለሚስትየቷ ቤተሰቦች ሰርቪስ የሚሰጥበት ነው ወይም ደግሞ አገልግሎት የሚሰጥበት ማለት ነው። ስለዚህ መጽሐፍ ቅዱስ ላይ ያለ አንድ ታሪክ አለ። ያዕቆብ ራሄልንና ሊያን ለማግባት ሰርቪስ ሰጥቷል አይደል? ለራሄልና ለሊያ አባት ወይም ደግሞ ለነሱ ቤተሰብ ሰርቪስ ሰጥቷል። በአጠቃላይ ለራሄል 7 አመት ለሊያ ደግሞ 7 አመት በአጠቃላይ 14 አመት። ይሄ ምንድነው? ብራይድ ሰርቪስ ይባላል ማለት ነው። ስለዚህ ከግሩም ወደ ብራይድ ፋሚሊ የሚደረግ ስራ ወይም ደግሞ በሰርቪስ መልክ ማለት ነው። አሁንም ይሄ ነገር ፕራክቲስ ይደረጋል ቬንዙዌላ ላይ ያኖሞ የሚባል ሶሳይቲ ውስጥ ይሄ ነገር ፕራክቲስ ይደረጋል ማለት ነው። ስለዚህ ብራይድ ሰርቪስ ነው። ሌላኛው ደግሞ ዶሪ ነው። ስለዚህ ይሄኛው ደግሞ ትራንስፈር ኦፍ ጉድ ኦር ማኒ ኢን ዘ ኦፖዚት ዳይሬክሽን። ስለዚህ ኢን ዘ ኦፖዚት ዳይሬክሽን ስንል ብራይድ ሰርቪስ ወይም ደግሞ ብራይድ ፕራይስ ከ ግሩም ወደ ብራይድ ነው ወይም ደግሞ ከባልየው ወደ ሚስትየቷ ነው። ይሄኛው ደግሞ ፍሮም ዘ ብራይድስ ፋሚሊ ቱ ዘ ግሩም። ስለዚህ ከሴትየቷ ወደ ባልየው የሚደረግ ነው ማለት ነው። ይሄ ደግሞ በጣም ኮመን የሚሆንባቸው ኢትስ ሞስት ኮመን ኢን ካልቸር ዛት አር ስትሮንግሊ ፓትሪሊኒያል በሆኑ ወይም ደግሞ ኤክስፔክት ኤ ውመን ቱ ሪሳይድ ዊዝ ኦር ኒር ዜር ሃዝባንድስ ፋሚሊ ወይም ፓትሪሊካል በሆኑ ሶሳይቲዎች ነው ይሄ ነገር። ወይም ደግሞ በሴትየቷ ወይም ሚስትየቷ በባሏ ቤተሰቦች ዘንድ ከጋብቻ በኋላ የምትኖር ከሆነ ይሄ ነገር ብዙ ጊዜ ፕራክቲስ ይደረጋል። ስለዚህ ፖስት ማርሻል ሬዚደንስ ላይ ነው ያለ ማለት ነው እዚህ ታች ላይ። ስለዚህ ባልና ሚስት ከተጋቡ በኋላ የሚኖርበትን ቦታ እንደየባህሉ የተለያየ አይነት አኗኗር ዘዴ አለ። አን የመጀመሪያው ፓትሪዮሎካል ነው። ፓትሪዮሎካል ሬዚደንስ ምንድን ነው? ኒር ዘ ሪላቲቭ ኦፍ ዘ ሃዝባንድስ ፋዘር። ስለዚህ በባልየው አባት ቤተሰብ የሚኖሩ ከሆነ ይሄ ፓትሪዮሎካል ሬዚደንስ ይባላል። ማትሪዮሎካል ሬዚደንስ ደግሞ ኒር ዘ ሪላቲቭ ኦፍ ዘ ዋይፍ። ስለዚህ በሚስትየቷ ቤተሰቦች ከሚስትየቷ ቤተሰቦች ጋር ከሆኑ ባልና ሚስት የሚኖሩ ይሄ ማትሪዮሎካል ሬዚደንስ ይባላል። ስለዚህ ፓትሪዮሎካል ስንል ሞር ከወንድ ጋር የተያዘ ፋዘር ለማለት ማትሪሊካል ሲሆን ደግሞ ከሴት ጋር ወይም ደግሞ ማዘር ብላችሁ ሰዱት። ስለዚህ ይሄ ማትሪሊካል ሬዚደንስ ኒር ዘ ሪላቲቭ ኦፍ ዘ ዋይፍ ነው። ኢቫንኮሊካል ሬዚደንስ ደግሞ ኒር ዘ ሃዝባንድስ ማዘርስ ብራዘር። ይሄ ደግሞ ከባልየው አጎት ጋር የሚኖሩ ከሆነ ስለዚህ ስፔሲፊክ ሆኖ ከባልየው የእናት ወንድም ወይም ደግሞ ከባልየው አጎት ጋር የሚኖሩ ከሆነ ኢቫንኮሊካል ሬዚደንስ ይባላል። ሌላኛው ደግሞ አምቢሎካል ወይም ባይሎካል ሬዚደንስ ነው። ይሄ ደግሞ has a choice of living with relative of the wife or relative of the husband። ስለዚህ ባልና ሚስት ከፈለጉት ወይ ከባልየው ዘመዶች ወይም ከሚስትየቷ ዘመዶች መርጠው መኖር የሚችሉበት ከሆነ ይሄ አምቢሎካል ወይም ባይሎካል ይባላል።
ሌላኛው ደግሞ ኒዮ ሎካል ነው። ኒዮ ሎካል ደግሞ ፎርምስ አን ኢንዲፔንደንት ፕሌስ ኦፍ ሬዚደንስ አዌይ ፍሮም ዘ ሪላቲቭ ኦፍ አዘር ስፖዝ። ስለዚህ ይሄ ደግሞ በጣም በከተማ ላይ የተለመደው አይነት ነው። ከሁለቱም ፋሚሊዎች ተለይተው ሌላ ቦታ ሲኖሩ ይሄ ኒዮ ሎካል ሬዚደንስ ይባላል። ስለዚህ ፖስት ማርሻል ሬዚደንስ ማለት ባልና ሚስት ከጋብቻ በኋላ የሚኖርበት ቦታ እንዴት ይወሰናል የሚለው ነው ማለት ነው። ስለዚህ በሁለት ቪዲዮ ስለ ሜሬጅ ሰፋ አድርገን ያየንበት ይህን ይመስላል። በቀጣይ ስለ ፋሚሊ የምንመለከት ይሆናል። ስለዚህ ባለፈው ቪዲዮ ስንላችሁ እንደነበረው ቻናላችን 10,000 ሳብስክራይበር ሲሞላ በአይነቱ ልዩ የሆነ አቀራረብ ይኖረናል። ስለዚህ ሳብስክራይብ ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እንገናኝ። ቴንክ ዩ።